ጤና ይስጥልኝ። ይህ ኢሳት ሞርስ ነው። ከመደበኛው የሞርስ መሰናዶ የቀደመ መልእክት። አሁን ሁሉም እየሆነ ነው። ከባለፈው መማር ሳይቻል ቀርቶ ዛሬም ስህተት እየተሰራ ነው። እስከ መቼ በስህተት ላይ ስህተት የሚለው ጥያቄ ከዛሬው መደበኛው የሞርስ መሰናዶ የቀደመ መልእክት ነው። መደማመጥ መግባባት ለጥያቄዎች መልስ መስጠት ተገቢ ነው። ጸብን አርቆ ግጭትን ትቶ በጠረጴዛ ዙሪያ መቀመጥ ለወገንም ለሀገርም ጠቃሚ ነው የሚለው ደግሞ በቀደመው መልእክት ላይ የተደመረ መልእክት ነው። ባሳለፍነው ሳምንት በኢትዮጵያ ለዓላ ግዛትና በኢትዮጵያ ለዓላ ግዛት ውጭ ወዳገኘነው ወታደራዊ ዜና እናልፋለን። ከመከላከያ ሰራዊት ክፍሎች ለተውጣጡ ከፍተኛ መኮንኖች በተባበሩት መንግስታት የስታፍ ኦፊሰር ስልጠና መስጠት ተጀመረ። ስልጠናው በእንግሊዝ መንግስት የገንዘብ ድጋፍና በመከላከያ ሰላም ማስከበር የዓለም አቀፍ ማሰልጠኛ ተቋም የጋራ ትብብር እየተሰጠ መሆኑ ተገልጧል። ስልጠናው የሰላም ማስከበር ተልእኮ ህጎች፣ ስትራቴጂዎች፣ እቅዶች፣ የሎጂስቲክስ ስርዓቶች መሰረታዊ እሴቶችና በመሳሰሉ ዙሪያ ያተኮረ ሲሆን በተግባርና በንድፈ ሐሳብ ታግዞ ለሁለት ሳምንት ይሰጣል። በማዕከሉ የዓለም አቀፍ ሰላም ማስከበር ማሰልጠኛ ተቋም አዛዥ ኮሎኔል ደመቀ መንግስቱ እንዳሉት ኢትዮጵያ በተባበሩት መንግስታት የሰላም ማስከበር ተልእኮ በተለይም ለአፍሪካ ሰላምና ጸጥታ የሰላም ድጋፍ በማድረግ ከፍተኛ ሚና ተጫውታለች። ዘገባው የግርማቸው አብርሃ ነው። የውጭ ዜና። ህንድ ወታደራዊ ድሮን አምራች ኩባንያዎች የቻይናን ግብአቶች እንዳይጠቀሙ መከልከላቸው ተነገረ። ሬውተርስ አራት ወታደራዊ ድሮን አምራች ኩባንያዎች ነገሩኝ ብሎ እንዳስነበበው ኒው ደልሂ የቻይና ድሮን ግብአቶች የደህንነት ስጋት አለባቸው በሚል እገዳ ጥላለች። የወታደራዊ ድሮኖች፣ ካሜራዎች፣ የሬዲዮና ኮሚኒኬሽን መሳሪያዎች እንዲሁም ሶፍትዌሮች በቤጂንግ ለስለላ ሊውሉ እንደሚችሉ በማመን ህንድ ክልከላውን ማሳለፏ ተገልጿል። ስማቸው ሳይጠቀስ መረጃውን ያጋሩት የኩባንያዎቹ የስራ ኃላፊዎች በምንም መንገድ ለመገናኛ ብዙሃን እንዳይወጣ እንደተነገራቸውና ጉዳዩ ሚስጥራዊ መሆኑንም አብራርተዋል። የህንድ መከላከያ ሚኒስቴርም ለሬውተርስ ምላሽ ከመስጠት መቆጠቡን ዘገባው አያይዞ አስፍሯል። ህንድ ከ2020 ጀምሮ ቻይና ሰራሽ ወታደራዊ ድሮኖችን ማስገባት ማቆሟን የሚያሳዩ ሰነዶች መመልከቱንም ሬውተርስ ነው የዘገበው። በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ቆላሲስ ምዕራፍ 3 ቁጥር 2 ይህንን ቃል በልባቸው ጽላት በመጻፍ እሳት በሆነ በመለኮት ፍቅር በመነካት በበዓት በአርምሞ በመወሰን ከበረሃ የወረዱት ሴት መነኮሳያት በተፈጥሮ ጸጋ ተፈትነው ይጣራሉ። መንፈሳዊ ውጊያን በጾም በጸሎት የሚያሸንፉ ስለ ነፍሳችን የሚጸልዩ መናንያን መነኮሳት በወር አበባ ወቅት በሚገጥማቸው የንጽህና መጠበቂያ እጥረት በዚህ በእኛ ዘመን ጸሎታቸው ይታጎላል። ስለዚህ እኛ የት ነን? የተፈጥሮን ጸጋ ያለ ስጋት ለገዳማውያን በሚል መርህ የደብረ ቁስቋም የበጎ አድራጎት ማህበር የንጽህና መጠበቂያ ማሰባሰብ ጀምሯል። በወር አበባ ወቅት የሚገጥማቸውን ችግር በመጋራት አንድ የንጽህና መጠበቂያ ለአንዲት እናት መነኩሲት ድጋፍ በማድረግ ስለ ነፍሳችን ጽድቅ እንስራ። በአይነት ድጋፍ ለማድረግ ደግሞ የካፖሊስ መምሪያ ፊት ለፊት እልፍ ጸጋ ህንፃ አራተኛ ፎቅ ቢሮ ቁጥር 401 በመምጣት መለገስ ትችላላችሁ። ከሀገር ውጭ ላላችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን በወገን ፈንድ
ከላይ በተጠቀሰው አራሻ መደገፍ ትችላላችሁ። ዳዳ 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 ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ። በነገራችን ላይ ያለነው የነሐሴ ወር ላይ ነው። ነሐሴ የወርስም ሆኖ በቋግሜና በሐምሌ መካከል ያለ ወር ነው። ከ13ቱ የኢትዮጵያ ወራት አቆጣጠር ውስጥ 12ኛ የሆነው ነሐሴ ከግዕዙ ነሐሰ ከሚለው ቃል የመጣ ነው። ነሐሴ የክረምት 3ኛ ወር ነው። እኛ ኢትዮጵያውያን ወር አልፎ ወር በመጣ ቁጥር አመት ሄዶ አዲስ አመት በመጣ ቁጥር የድል በዓላችንን እናከብራለን። ቀደምት አባቶችና እናቶቻችን በከፈሉልን የደም ዋጋ ከብረን እንደኮራናለን። ሊወረንም ሆነ ሊያጠቃን የፈለገ እንኳን ህልምና ምኞቱ ቅዠት ሆኖበት ከመሞከር ያለፈ ተግባር ውስጥ ለመግባት ሲያቆበቁብ ቀንዱን እየተመታ ወደ መጣበት መመለሱ የእኛነታችን መገለጫ ከሆነ ቆይቷል። ቀደምቶቹ ከከፈሉልን የህይወት ዋጋ ባሻገር የድል አድራጊነታችን ሚስጥሩ ደግሞ ብሔር ሳይለያየን የወጣንበት ዘራችን ሳይበልጥብን፣ በሰፈር ሳንቧደን፣ ሃይማኖት ሳይለያየን፣ ጾታ እድሜ ሳይገድበን ኢትዮጵያን ማለታችንና ማስቀደማችን ነው። እኛ የድል በዓል ስናከብር ከቅኝ ግዛት ነፃ የወጡ አፍሪካ ወንድሞቻችን ከገዢዎቻቸው የተላቀቁበትን ቀን የነፃነት ቀን እያሉ ያከብራሉ። እናም በነሐሴ ወር ነፃ የወጡ የአፍሪካ ሀገሮች እነማን እንደሆኑ ልንገርህ። ነሐሴ 7 ቀን 1952 ዓ.ም የመካከለኛው አፍሪካ ሪፐብሊክ ከፈረንሳይ። ነሐሴ 9 ቀን 1952 ኮንጎ ሪፐብሊክ ከፈረንሳይ። ነሐሴ 11 ቀን 1952 ዓ.ም ጋቦን ከፈረንሳይ ናቸው። ይህ የሞርስ ፌርማታ ነው። በሞርስ ፌርማታ ላይ አንተን ወዳጄንና አብዝቼም ወዳችሁን ታናናሽ ወንድሞቼንና እህቶቼን ሳገኝ በእጅጉ ደስታለሁ። ምክንያቱም ከታሪክ ስልቅ ማዕድ እማቀርብላችሁ ገበታለና ነው። የሀገርና የወገን ባለውለታ ስለነበሩት ጀነራል እረፍት ልነግራችሁ ነው። ከስመጥሩ ከአስተዋይና ከቀደምት ኢትዮጵያ የከፍተኛ ጀነራል መኮንኖች አንዱ የሆኑት ብርጋዴር ጀነራል ጥላሁን ቢሻኔ ሐሙስ ሐምሌ 7 ቀን 2014 ዓ.ም በ103 ዓመታቸው ከዚህ ዓለም ተለይተዋል። ቤተሰቦቻቸው፣ ወዳጅ ዘመዶቻቸው፣ የቀድሞ የኢትዮጵያ ሰራዊት ባልደረቦች፣ ጀነራሎችና ሌሎች ከፍተኛ መኮንኖች እንደዚሁም በኢትዮጵያ ቀይ መስቀልና በልብ ህሙማን መርጃ ማዕከል በከፍተኛ ኃላፊነት አስተባባሪነትና መስራችነት የሚያውቋቸው በርካታ ኢትዮጵያውያን አክባሪ ወገኖቻቸው በተገኙበት በመካኒሳ ገብረ መንፈስ ቅዱስ አቦ ቤተክርስቲያን የቀብር ስነስርዓታቸው ተፈጽሟል። ዘንድሮ አንደኛ ዓመት የሞት ዓመት መታሰቢያቸው ነበር። ለመሆኑ ብርጋዴር ጀነራል ጥላሁን ቢሻኔ ማን ናቸው? የዘጠነኛ እግረኛ ብርጌድ አዛዥ፣ የሶስተኛው አንበሳው ክፍለ ጦር ዋና አዛዥ፣ በኢትዮጵያ ምድር ጦር ጠቅላይ መምሪያ እዝ ስር በሚገኘው ዋነኛው የሕክምና መምሪያ ያከናወኗቸው አያሌ ስራዎች መስራታቸው በሕይወት ታሪካቸው ጉልህ ስፍራ አለው። እዚህ ፌርማታ ላይ ሳለን ያዝማ የጀነራሉን ታሪክ። በ1911 ዓመተ ምህረት በሐረርጌ ጠቅላይ ግዛት በጅግጅጋ አውራጃ የተወለዱት ጀነራል መኮንኑ የሆለታ ገነት ጦር መኮንኖች ማሰልጠኛ ማዕከል የ14ኛ ኮርስ ተመራቂ የነበሩ ሲሆን በሀገር አሜሪካ ካንሳስ ተብሎ በሚታወቀው ግዛት ይገኘ የነበረው የጦር አካዳሚ የወታደራዊ ጥበብ ተምረው በማዕረግ ለመመረቅ የበቁ ነበሩ። ከአሜሪካ የወታደራዊ ሳይንስ ትምህርት ቆይታቸው በኋላ ወደ አገራቸው በመመለስ በቅድሚያ የዘጠነኛ እግረኛ ብርጌድ አዛዥና እንደዚሁም የደቡብ ክፍለ ሀገራት አስተዳዳሪ በመሆን ለሶስት ዓመታት ያህል አገልግለዋል። ከዛም በ1961 ዓ.ም ወደ ኤርትራ ክፍለ ሀገር አስመራ በመዛወር በዚያ ይገኝ የነበረውን ሁለተኛ ዋሊያ እግረኛ ክፍለ ጦር በምክትል አዛዥነት ለአራት ዓመታት መርተዋል። ከኤርትራ አስመራ መልስ በአዲስ አበባ ከተማ የአንደኛው ክፍለ ጦር ምክትል አዛዥ በመሆን የከፍተኛ የጦር መኮንነታቸውን ወታደራዊ ግዳጅ ተወጥተዋል።
በመቀጠልም ወደ ሐረር ሶስተኛ አንበሳው ክፍለ ጦር በመዛወር የክፍለ ጦሩ ዋና አዛዥ ሆነዋል። ብርጋዴር ጀነራል ጥላሁን ቢሻኔ የሶስተኛ አንበሳ ክፍለ ጦር ዋና አዛዥ ሆነው በሰሩበት አጋጣሚ በኢትዮጵያ የህዝባዊ አብዮት ንቅናቄ ተፈጠረ በመሆኑና በአራቱም የሀገሪቱ አቅጣጫዎች የሚገኙ የጦር ክፍሎች የሰራዊቱን ተወካዮች ወደ ማዕከል እንዲልኩ ያላውጡ ሂደት አጠቃላይ ሁኔታ እየገድ በሚለበት አጋጣሚ ሶስተኛ አንበሳ ክፍለ ጦርን ወክለው ወደ አዲስ አበባ ለሚያመሩትና በሻለቃ መንግስቱ ኃይለማርያም እንዲመሩ ለተደረጉት የጦር መኮንኖችና የበታች ሹማምንት አባላት ያውሎ አበላዘው አስፈላጊውን የሸኝስ ደብዳቤ ጻፉት ጀነራል ጥላሁን ቢሻኔ ነበሩ። ሶስተኛው ክፍለ ጦር ዋና አዛዥ ሆነው የክፍለ ጦሩን ሰራዊት በመሩበት አጋጣሚ በክፍሉ ከነበሩት ከፍተኛና መስመራዊ መኮንኖች ጋር መልካም የነበረ አስተዳደራዊ የአዛዥና የታዛዥነት ግንኙነት የነበራቸው ጀነራል ጥላሁን የካቲት 1966 ዓ.ም ምረት ብሔራዊ አብዮትን ተከትሎ በሰራዊቱ ውስጥ በተስተዋለው ግልጽ የነበረ የእዝ ሰንሰለት መዛባት ምክንያት ቀር የተሰኙ በመሆናቸው በወቅቱ የምድር ጦር ሰራዊት ታማዞር ሾም ለነበሩት ጀነራል መኮንን ሰራዬን በፈቃዴ ለማልቀቅ ፈልጋለሁ የሚል ማመልከቻ አቅርበው በማመልከቻ ያቀረቡት ጥያቄ ተቀባይነት ያገኘ በመሆኑ በወቅቱ የኢትዮጵያ ርዕሰ ብሔር በነበሩት በኮሎኔል መንግስቱ ኃይለማርያም ትዕዛዝ ተገቢው የአገልግሎት ዘመን መብታቸው ተከብሮ ሰራዊቱን በጡረታ ተሰናበቱ። ያም ሆኖ ጀነራል ጥላሁን ከጦር አዛዥነታቸው በበለጠ የኢትዮጵያን ሰራዊትና ቤተሰቡን ብሎም ውድና ታገራቸውን ያገለገሉት በወታደራዊ ህክምና ባለሙያነት ተግባር ነው። በዚህም የህክምና ባለሙያነታቸው የየጦሩን ክፍሎች የጤና ማዕከላት ሆስፒታሎች በሰው ኃይልና በቁሳቁስ በመድኃኒትና በህክምና መረጃ መሳሪያዎች ከማደራጀት የአስተዳደሩን ስራ ሁሉ በአግባቡና በልዩ የኃላፊነት ስሜት በመምራት እጅግ መስጎን የሆኑበትን ተግባር በጥቅሉ ለ20 ዓመታት አከናውነዋል። በዚህም በኩል በኢትዮጵያ የምድር ጦር ጠቅላይ መምሪያ እዝ ስር በሚገኘው ዋነኛው የህክምና መምሪያ ያከናወኗቸው አያሌ ስራዎች በዋቢነት ሊጠቀሱ የሚችሉ ናቸው። በኢትዮጵያ ቀዳማይ የጦር ክፍሎች ያከናወኗቸው በሳልና እጅግ ፍሬያማ የአስተዳደር የመሪነትና የህክምና ሙያ ተግባራት እርሾ የሆናቸው ጀነራል ጥላሁን ቢሻኔ ከሰራዊቱ ከምስጋና ጋር በጡረታ ከተሰናበቱ በኋላ በነበራቸው ልምድ ችሎታና ብቃት የኢትዮጵያ ቀይ መስቀል ማህበርን ለ64 ዓመታት በነጻ አገልግለዋል። ያን በመሰለ ቅንና አርአያነት ጉልህ የሆነ ተግባራቸውም ከዓለም አቀፍ የቀይ መስቀልና የቀይ ጨረቃ እንዲሁም ከኢትዮጵያ የቀይ መስቀል ማህበራት የልዩ ተግባር መገለጫ ሰርተፍኬትና የእድሜ ልክ አገልግሎት ሜዳሊያ ተበርክቶላቸዋል። ለወገን ባላቸው የተቆርቋሪነት ስሜትና ተፈጥሮ ባደለቻቸው የሰብአዊነት ባህሪ ከኮሎኔል ዶክተር በላይ አበጋዝና ከሌሎችም ቀን የኢትዮጵያ ልጆች ጋር በመሆን የኢትዮጵያ ህፃናት የልብ ህመማን ማህበርን በመመስረት የሚታወቁት ብርጋዴር ጀነራል ጥላሁን ቢሻኔ ከአባታቸው ከባሻ ቢሻኔ እርጎዬና ከእናታቸው ከወይዘሮ አለሚቱ ቡዳሾ በቀድሞ ሐረርጌ ጠቅላይ ግዛት በጅጅጋ አውራጃ እንደ ኢትዮጵያ የዘመን አቆጣጠር በ1911 ዓ.ም ነበር የተወለዱ። ጀነራል ጥላሁን ቢሻኔ በሳቸው ስር በመስመራዊ መኮንንነት ሲሰሩ የነበሩትና በስተኋላ ለጀነራልነት ማዕረግ የበቁ እስከ ኮሎኔልነትና ሻለቃነት ማዕረግ የደረሱ አያሌ የጦር አዛዦችና ጀግናና ቆራጥ የሰራዊት መሪዎች በእጅጉ የሚያደንቋቸውና የሚያከብሯቸው ነበሩ። ይህ አርአያነታቸው የላቀ ጀነራል መኮንን እግዚአብሔር የእድሜና የጤና ጸጋ ያጎናጸፋቸው መንፈሰ ጠንካራ ኢትዮጵያ የነበሩት ሲሆን ከውድ ባለቤታቸው ወይዘሮ ትርሴት ቸኮል ጋር ትዳር መስርተው 5 ወንድና አንዲት ሴት ልጅን በማፍራት ለቁም ነገር ያበቁ የ11 የልጅ ልጆች አያት ለመሆን የታደሉ የሀገርና የወገን አውራ ነበሩ። እኒህ ስመጥር ጀነራል ጥላሁን ቢሻኔ በህይወት የተለዩት የዛሬ ዓመት በዚህ ወር ነበር። ጀነራሉን የዘከርንበት መሰናዶ በዚህ አበቃ። ምስጋና ለአቤታ ይሰራል። በነገራችን ላይ ባሳለፍነው ሳምንት ከብራዚል እንደሚገርም ዜና ሰማው። ሰውየው ባለስልጣን ናቸው፣ ጊዜ ወንበር ላይ ያወጣቸው።
እና ካላፊነታቸው እንዲለቁ የጉቦ ገንዘብ ተሰጣቸው የሚል ዜና ወይ ጉድ ስልጣን ላይ ልውጣ እየተባለ ጉቦ በሚሰጥበት ዓለም ስልጣንን ልቀቅ ብሎ የጉቦ ገንዘብ መስጠቱ ነው ለኔ ግርም ያለኝ በመልካም አስተዳደር አሳሩን የሚበላው ወገኔ ያለውን ጥሪት ሸጦ ያንገት ጌጡንም ሆነ ከብቶቹን ሸጦ ስልጣንን ልቀቅ የሚለው የወረዳና የዞን ስራ አስፈጻሚ ስለመኖራቸው መገመት የሚችል ወገን ወሬውን በቁጭት የሰማ ይመስለኛል የብራዚሉ ባለስልጣን ግን የተሰጣቸውን የጉቦ ገንዘብ ከነበሩበት ህንፃ ላይ ሆነው ቁልቁል ህዝብ ባለበት በትነውታል ይላል የዜና ምንጩ ብራዚል ካናዲዲዮ ሜንደዝ ምክር ቤት አባል የሆኑት ባለስልጣኑ ኃላፊነታቸውን እንዲለቁ 300 ሺህ የአገሪቱን በጉቦ መልኩ የሰጡት ደግሞ የከተማዋ ከንቲባ ናቸው መባሉም ተጨምሮ ተዘግቧል ባለስልጣኑ ገንዘቡ ከተቀበሉ በኋላ ከከተማ አስተዳደሩ ህንፃ ላይ ሆነው የበተኑት ገንዘብ የተሰበሰበው ከህዝብ ነውና ለህዝቡ ይመለሳል በሚል ሐሳብ ተነሳስተው ሊሆን እንደሚችል ይገመታል የቄሳርን ለቄሳር የግዜርን ለግዜር ይሏል እንዴ ነው ይህ የሞርስ ጨዋታ ነው ዛሬ የሞርስ ጨዋታ እንግዳ አድርጌ ጋበዝኳቸው ኮሎኔል ጥላሁን ኃይለ ማርያም ናቸው ኮሎኔል ጥላሁን ኃይለ ማርያም ናቸው የጨዋታችን ርዕሰ ነገርስ ምን ይሁን ብላችሁ ለማወቅ የጓጓችሁ የሞርስ ቤተሰቦች እነሆኝ ቆይታችንን ጠና ይስጥልን ተመልካቾቻችን ይህ የኢሳት ሞርስ የጨዋታ መሰናዶ ነው በዛሬው የሞርስ ጨዋታ በቤተሰብ ጨዋታ አብረውኝ የሚቆዩ አንድ እንግዳ አሉኝ ዶክተር ኮሎኔል ጥላሁን ኃይለ ማርያም ወልዴ ይባላሉ ኮሎኔል ጥላሁን ማናቸው ለሚለው ጥያቄያችሁ መልስም ይሆናችኋል በወቅታዊ ጉዳዮች ብቻ እንኳን ሳይሆን በወታደራዊ ቁመና ላይ ኢትዮጵያ እንዴት ያሉ ልጆች ያስፈልጓታል የሚለውን ተደጋጋሚ የህብረተሰቡን ጥያቄ እንመልሳለን እንደ ተቋም መከላከያ ወይም የወታደራዊ ተቋማት የያዙት ሪፎርምስ እንዴት ተጠናክሮ መቀጠል አለበት ከዛ ወገን በሰፈርተኝነት ስንሳብ በዚህኛው ወገን በመንደርተኝነት ስንሳብ ትልቋ ስዕል ኢትዮጵያ እንዴት ያለ ወታደር ሊኖራት ይገባል ከትንሹ ስዕልስ ትልቁ ስዕል ኢትዮጵያ የሚለው አይበልጥም ወይ ይህ አነጋጋሪ የሆነ ጉዳይ ነው ለዚህም ምላሽ ይኖረናል ብለን ተስፋ እናደርጋለን ብዙ ጊዜ ተደጋግሞ የሚነሳው ኢትዮጵያን የሚመጥን ወታደራዊ ኃይል ለመገንባት ከብሔር ሳይለይ በሃይማኖት ሳይለይ አንድ የሆነ ወታደር ለፓርቲ ሳይሆን ለኢትዮጵያ የሚታመን ወታደር እንዲኖር ስለሚያስፈልግ ብሔራዊ ውትድርና አያስፈልግም ወይ የሚል ጥያቄ ከዚህ ቀደም አንስቼላችሁ እንደነበር አትዘነጉትም የተወደዳችሁ የሞርስ ቤተሰቦች አብራችሁን ቆዩ ከእንግዳዬ ጋር ያለውን ጨዋታ እነሆ እንኳን ደህና መጡ ዶክተር ኮሎኔል ጥላሁን ኃይለ ማርያም ለጨዋታችን ማማሟቂያ እንዲሆን የሞርስ ቤተሰብም በሚገባ እንዲያውቁት የተወለዱ ለቤተሰቡ ስንተኛ ልጅ ነው ለወላጆቹ ከዚህ እንጀምር እስኪ ማማሟቂያ ቢሆን ነሽ ጀመራ ደረጃ እዚህ ኢንተርቪው ስለጋበዛችሁኝ በጣም አመሰግናለሁ እና ኮስ የተወለድኩት ያው እዚሁ አዲስ አበባ ከአባቴ ከኃይለ ማርያም ወልዴ እና ከእናቴ ሙሉነሽ ጅማ እና ያው የሰው ልጅ ያው ሲወለድ ያድጋል ሳድግም ያው ለትምህርት የመጀመሪያውን ትምህርት የቀመስኩት ያው ቄስ ትምህርት ቤት ነው ያው በእኛ ዘመን ዛሬ ያው ኪንደ ያው የኔታ ዘንድ ቄስ ትምህርት ቤት የሚባለው ቄስ ትምህርት ቤት ይሄ ቄስ ትምህርት ቤት በእውነቱ ስብናችንም የተገነባበት ማለት የሞራሉ ስብና
መጻፍ ማንበብ ብቻ አይደለም የተማርነው አማን ስብናችንን የተገነበበት ግብረ ገብነትን በቅጡ የተማርንበት አስተማሪያችንን የምናከብርበት ቀላል አይደለም። ያውም ትዝ የሚለኝ በእውነቱን አንድን አስተማሪ ቄስ አስተማሪ አክብሩታችን ጣ ከፍተኛ መሆኑን በኋላ የተረዳሁት ምንድን ነው አንዳንድ ጊዜ ያው በአይማኖቻችን መሰረት በአመት ሚከበሩ ባለታል የገብርኤል ሚካኤል ያው እኛም ንክሶች አሉ እኛም ያው ይነገርና ከቤተሰብ 10 ሳንቲም የዛን ጊዜ ብዙ ነገር ምትገዛ ነጭ ምስትም ሰብስበን ይሰበሰብና ደሳቸው ሚገባቸውን ከጠላውም ከዳቦም ከቆሎም ለኛም ደሞ ያው በልካችን ቆሎና ዳቦን ሰጠናል። መጨረሻ ሲያልቅ ከዛ ለትዝም ቢለኝ በኋላ የገባኝ ራሴ ዝንት ስምን በኔታ ጉሮሮ ጠጅን ቆርቆር በኔኛ ጉሮሮ አጥንት ሰቀ ሶሰል ማለት ነው። አክብሮትን ምን ያህል ጫፍ ራሴን እስከመሰዋ ድረስ የሚያደርስ ቀላል አይደለም። ይሄን በዚህ ነው የተመከታው ሃይማኖት ኦፍ ኮርስ ተመራምረንበት ወይ ምን ብለን ያመጣነው አይደለም ያው ከአባቶቻችን ይወረስነው ነው ግን ያው ያን ይዘን በዚህ ወደ ዘመናዊ ትምህርት ቤት ስንገባ በግብረ ገብነት ራሱ ለቻለ ኮምፐልሰሪ የሆነ ሰብጀክት ነው እና ወደ ዘመናዊ ትምህርት ቤት ስንገባ ያው እንደነገርኩ ከተለያዩ የትምህርት እንትኖች ውስጥ አንዱ ግብረ ገብነት ነው እና ይሄ ደግሞ በእውነቱ ስንመገብ ትልቅ አስተዋጽኦ ነው ያደርጋል። ምንኛት ትልቅ ቀላል አይደለም። ኦፍኮርስ የትምህርት ስርዓቱንም ከአሁኑ ትምህርት ስርዓት ጋር ስናነጻጽረው ብዙ ልዩነቶች አሉ። ለምሳሌ እኔ እንገ ከኤሌመንተሪ ደረጃ የተማርኩትም እዚህ ጨርቆስ ዮርዳኖስ ትምህርት ቤት የመጀመሪያው እንገ አንድ ክፍል የገባሁት እዛ ነው። ፈሌ የተባለ ተራራ እዛ ላይ ገባሁት እና እዛ አንድ ሁለት አመት ከእንትን ካልኩ በኋላ እንደገና አባቴ ከኮንጎ ዘምተው ነበረ እና ከኮንጎ ሲመለሱ በሰርተው እዚህ ጠመንጃ ሰፈር ሲገቡ እኔ ትዝ ይለኛል ለመጀመሪያ ጊዜ መንግስት ትምህርት ቤት እዚህ ጎፋ ገብርኤል ፍታራሪ ላቀ አድገ የሚባል የመንግስት ትምህርት ቤት 25 ብር ከፍለው የመግቢያ ከፍለው የመጀመሪያ ተመዝጋቢ ነኝ። የመጀመሪያውም ተማሪ ነኝ እዛ በዛ ትምህርት ቤት ውስጥ። እዛ የገባሁት ኦፍ ኮርስ ከሶስተኛ ነው። ከሶስት እስከ አራት እንደጨረስኩ ወንድሜ ወደ ሐረር ወሰደኝ። አምስተኛ ክፍል የተማርኩት ሐረር ነው። አዎ እዛ ሐረር ምክንያቱም የሁላችንም ታላቅ ነው። ለቤቱ ለወላጆቹ ስንተኛ ልጅ ነው? እኔ አራተኛ ልጅ ነኝ። አራተኛ ነኝ ኦፍ ኮርስ ምንድነው እና እዛ ወስዶ እሱ ያን ገ በወቅቱ ያ የጨር እንዴ ተማረውም አዲስ አበባ ከዚህም ጨንትን ብሎ ሆለታ ተከተመረቁም በኋላ ኦጋዴን ነው ትንያለ ከኦጋዴን በኋላ ሐረር ነው። ሐረር እንደተመደበ እኛ እኔን ወስዶ ያስተማረኝ እንግዲህ ከአምስተኛ ክፍል ጀምሮ እዛ ነው ሐረር ነው የተማርኩት። የተወደዳችሁ ተመልካቾቻችን የኢሳት ሞርስ ቤተሰቦች የጨዋታችን ይቀጥላል። እንግዳዬ ሐረር ሄዱ። ለምን? ታላቅ ወንድማቸው ሊያስተምሯቸው። ታላቅ ወንድማቸው ማናቸው? ትምህርቱስ እንዴት ነበር? ወደሚለው ልንሻገር ነው። ታላቅ ወንድሙ የቤቱ የመጀመሪያው ልጅ ማን መሆናቸው ነው? አዎ እንግዲህ መጀመሪያው የቀድሞ ፕሬዚዳንት መንግስቱ ኃይለማርያም እሳቸው ወደ ሐረር ሲሄዱ እርሶንም ሐረር እዛው በፊትም እዛው ጋዴን ውስጥ ነበረ ተመደበበት። ከዛ በኋላ ሐረር ሰረንግጃ ቤት ተመድቦ እዛ ሲሰራ እኔ አራት ያፍር ጨርቼ ወደ አምስት ስዘወር ነው ያው እዛ ውስጥ እንደ ያስተማረን። ይሄ በእውነቱ
አንዶንድም ሳልናሽን ወስዶ ማስተማር እንደ አባት አባት ይያለ እንደ አባት ወስዶ ማስተማር የሆነቱ ካንድ ኢትዮጵያዊ የሚጠበቅ ነው ግን ዶካለ ካነሳናቸው በብዛትኛ ምናውቃቸው በተለይ ያ መሪ ከሆኑ በኋላ ነውና ቤት ውስጥ ይቆጣሉ እንደ ኮርኔል መንግስቱ እንዴት አይነት አሳዳጊ ወንድም ነበሩ? ቁጣ ኮንዲሽናል እኮ ነው። አይደል? ስታጠፉ ስታፋ እዚህ ኮንዲሽናል ቁጣ እኮ ያንድ ግለሰብ ብቻ አይደለም። ይሄ እኮ ያብተል የማብረስ ውስጥ ያሉ ኦፍ ኮርስ ቁጣ ጋራም ይሆናል ኦፍ ኮርስ። ቁጣ ጋራ ነው የጋራ ሲሆን ደግሞ ብዙ ለውጥ ያመጣል። ቁጣ ባንድ ግለሰብ ላይ ባንድ እንትን ላይ ሲሆን ደግሞ ያ ሰውየም ለውጥ ሊያመጣ ይችላል። አምስተኛ ክፍል ማለት ልጅነት አለና ደውጪ አመሽተው ሳይስፈቅዱ ኳስ ጨዋታ ይሆናል የልጆች ጋር ከኩዮቹ ጋር ጨዋታ ይሆናል የግብረገብ መስመሩ ሲታለፍ ነው ወላጅ የሚቆጣው አይደለም እንደው ተቆንጥጠው እሳቸው ኮርኩሞት የነበረበትን አጋጣሚ ያስታውሳሉ ከነጥፋቱም ያስቆንጥጡት በነገራችን ላይ በኒጀር የተካሄደውን መፈንቅለ መንግስት የመሩትና የፕሬዝደንቱ የክብር ዘብ ስለመሆናቸው የተነገረላቸው ጀነራል ቺያኒ ማን ናቸው? በኒጀር የተካሄደው መፈንቅለ መንግስት መሪ መሆናቸው የተነገረው ጀነራል ቺያኒ የሀገሪቱ የፕሬዝደንቱ የክብር ዘብ አባል ሆነው ከ2011 የአውሮፓ አቆጣጠር መሆኑ ነው ጀምሮ ያገለገሉ ናቸው። ኒጀር ከፈረንሳይ ቅኝ ግዛት ነፃ ከወጣች በኋላ 4 ጊዜ መፈንቅለ መንግስትን አስተናግዳለች። ይህን ተከትሎ ነው ከፕሬዚደንት ባዙም በፊት የነበሩት ማህሙዱ ኢሶፍ 700 ገደማ አባላት ያሉት ይህን ፕሬዚደንታዊ ክብር ዘቡን ያቋቋሙት። ወታደራዊ መኮንኖቹ አገር ጠባቂ ብሔራዊ ምክር ቤት የሚል መጠሪያ የሰጡት ስብስብምን መስርተዋል። በዚህ ምክር ቤት አማካኝነት ፕሬዚደንቱን ከስልጣን ያስወገዱት የሀገሪቱ የደህንነት እያሽቆለቆለ መምጣቱን ተከትሎ አልፎም ምጣኔ ሀብትና አስተዳደሩ በመበላሸቱ ነው ብለዋል። ኦማር ቺያኒ በ2015 የማሊ መሪ የነበሩት ኢሶፉን ለማውረድ በተሞከረ መፈንቅለ መንግስት ተሳትፈዋል ተብለው በ2018 ፍርድ ቤት ቀርበው ድርጊቱን አልፈጸምኩም ሲሉ አስተባብለዋል። የፈረንሳይ ሞንድ ቲቪ 5 የተሰኘው ጣቢያ ላይ ቀርበው አስተያየት የሰጡ ተንታኞች የኒጀር ጦር ሰራዊት በሙስናና ዘረኝነት ያለበት ጥራት የሌላቸው መሳሪያዎች ያሉት መሆኑ የፈጠረው ቅሬታ ለመፈንቅለ መንግስቱ አስተዋጽኦ አድርጓል ይላሉ። የ62 ዓመቱ ቺያኒ የጀነራልነት ማዕረግ ያገኙት በቀድሞ ፕሬዚደንት አማካኝነት በ2018 ነው። ስለ ወታደራዊ ህይወታቸውም ሆነ ስለ ትምህርታቸው ብዙም የሚታወቅ ነገር የለም። በ2015 ከተሞከረው መፈንቅለ መንግስት ጋር በተያያዘ በ2018 ፍርድ ቤት በመቅረባቸው በሀገር ውስጥ መገናኛ ብዙሃን ስማቸው ተደጋግሞ ይነሳ ነበር። ራዲዮ ፍራንስ ኢንተርናሽናል በዘገባው ጀነራሉ መፈንቅለ መንግስቱን አካሄደው ፕሬዚዳንቱን በቁም እስር ካስቀመጧቸው በኋላ ሌሎች ወታደራዊ ክንፎችን አሳምነዋል ብሏል። ሞርስን ለማየት በጋራ ሆኖ መቀመጥ፣ በጋራ ሆኖ መታደም፣ በጋራ ሆኖ መመልከት በእጅጉ ደስ ይላል። በአንድነት ሆኖ መቀመጥ ብዙ ትርጉም አለው። ፍቅር ሲሰበክ ሰምታችኋል፣ አንድነት ሲነገር ሰምታችኋል። ሞርስ መሳጭ ፕሮግራም ነው፣ ሞርስን ተሰባስበን እየተመለከትን ነው በማለት ሞርስ አየር ላይ ያለ ክብራን ፈጥነው ሞርስ ያደረጉ ተመልካቾች አስተያየት ሁልጊዜ እንደምላችሁ የሚያስደስተኝ መልእክት ነው። ሁሉም ተናጋሪ፣ ሁሉም ተንታኝ፣ ሁሉም የኢትዮጵያን መጻኢ እድል ወሳኝ በሆነበት ጊዜ እኔ ብቻ ልቅደም ባይ በሆኑ አምባገነን ፖለቲከኞች ስውር ሴራ ፍቅርን እንደ እህል ውሃ ይተራብን ስልጣን ላይ ሲወጡ ታገልኩለት የሚሉትን ዓላማ የዘነጉ ወንድም ከወንድሙ የሚለያይበትን የሐሰት ትርክት ያዘጋጁ በእነርሱ የሐሰት ትርክት ወንድማችን አንገት ላይ ካራ እንድናስቀምጥ ያደረጉን በእህታችንና በጨቅላ ሕፃናት በአረጋውያንና በደካሞች ላይ እንድንጨክን ያደረጉን ከትልቁ ስዕል ኢትዮጵያ ትንሹ ጎጣችን በልጦብን በዘር የታጠርን
ከኛነት መጋመድ የእኔነት ነጠላ ሚዛን ይደፋብን አንድ አይነትነታችን አንድ እንድንሆን ለማይፈልጉ ጥቂቶች በልዩነታችን ውስጥ የሚያንጸባርቀውን የአብሮነት ውበት ያረገፉብን እንደ ሰው ተፈጥረን ሰው የመሆን ክብር ያሳጡን አገር ይያለን አገር እንደሌለው እንድንሆን ሲሉ ኢትዮጵያን ሊያፈርሱ የተነሱ የስከዛሬው መንገዳችን እንዲቆሽሽ ጥራጌ ይደፉብን የመጣንበትን የአብሮነት ድልድይ ያፈርሰው የሰባበሩ መሸጋገሪያውን የድልድይ ርብራብ ገነጣጥለው የጣሉብን አንድ አድርጎ አስማምቶ ያኖረን የጥንካሬያችን ማሳያ የሆነውን ግንብ እንድናድ ያደረጉ በዘር አቧር ነው አገር አልባ ለማድረግ አቅደው የተነሱ እነርሱና የነርሱን አጀንዳ በሐሳብና በገንዘብ የሚያግዙ ታሪካዊ ጥላቶቻችንን ሰውር ሰራ አውቃለሁና ታዲያን እኛስ ካሁንም የቆየ ነው የነርሱን ቅዠት ዋጋ ያጣው ክፉ የማይሆነው በጎ የሆኑ ቁልፍ ኢትዮጵያ በፈጣሪ እንደመታመኗ እንጂ በጠላት እንደሚዶለትባት ዓለም ሆኑ ነው ሚስጥሩ እናም ሞርስን ተመልክተው መልክታቸውን ወዳደረሱኝ ተመልካቾች ይለለፍ ዛሬ ቀድሞ ሞርስ ያደረጉት የዘውትር ተመልካች ክሪቤል ስሞክ መልክቶ ደርሶኛል ዘውትር ከሞርስ ጋር በመሆኑ ደስታ ይወደር የለውም እናም አመሰግናለሁ ኢዮባ ሞርስ አባቴ እንዴት አለህ ልንከ 10 አመትና ከ16 አመት ልጆቻችን ጋር ተሰባስበን በፍቅር ሞርስን እየተመለከተን ያለው ድጉማ የተባሉ ተመልካቾች ናቸው ከአምቦ ዘር ይባረክ ዘር ይውጣላ አባታችን የቀድሞ የኢትዮጵያ ሰራዊት ነበርና ታሪክና ኡነትን ስሙ ይያለ ኳስ እንኳን ቢኖር አርብ ማታ በተሰብ በሙሉ ከሞርስ ጋር ነው የሚያመሸው ሲል መልክቱን ያደረሰኝ ወጣት ኤልያስ የሽጥላ ነው ከአዲስ አበባ እንዴታ አባታችሁ አባባ ለኢትዮጵያ የደከሙትን መረዳትና ማወቅ እናንተም ከሳችሁ የተቀበላችሁትን ኢትዮጵያ ወደፊት ለልጆቻችሁ ማስረከብ ግዴታ ስላለባችሁ ኃላፊነታችሁን እንድትወጡ ብለው ነው በሚያደርጉት አክብሮታለኝ እናም አባባ ረጅም እድሜ ከጤና ጋር እንዲሰጥዎ እመኛለሁ ሙርሱሊም ተወዳጅ ፕሮግራም ነው ይሁን ቀጥል በርታ ያሉኝ የዘወትር ተመልካቼ ተመስገን በለጠ ከሻሸመኔ ናቸው እዮ ፈጣሪ ጠብቀ እውነት ትቀጥናለች እንጂ አትሞትም ሲሉ መልእክት ያደረሱኝ ደቡብ ክልል ከዳውሮ ዞን ተርጫ ታዬ የተባሉ ተመልካቾች ናቸው ከነርሱ በስተጀርባ ከንዳ ተብሎ የተነፋውን ፎሌን ሰምተው በሰርፍ ላይ ገብተው የታዩትና ሞርስ አየር ላይ ያለ ሞርስ ያደረጉት ተመልካቾች ወጣት ኤልያስ መስፍን ከአዲስ አበባ የሺ ከአምቦ መሰለማስኮ ከጨንቻ ከደቡብ ክልል ዳውሮ ዞን ተርጫ የሚገኙ ተኮላ የተባሉ ተመልካቾች በቅደም ተከተል ከአንደኛ እስከ አራተኛ ደረጃ ያለውን ድረስ ያለውን ቦታ ይዘው ሰልፍ ላይ ተገኝተዋል። ከነርሱ በፊት ለፊትና በትይዩ አስተያየት መስጫው አካባቢ ተከስተው የነበሩ ተመልካቾች ከደብረታቦር ኮምቦልቻ ደብረሲና ፍቼ ሰላሌ አዳማ ደሴ ወልዲያ ውጫሌ አምባሰል የሚገኙ ተመልካቾች አይናቸው ሁላችሁን ከልብ አመሰግናለሁ። በስልክ አስተያየታቸውን የሰጡኝ ተመልካቾችን አስተያየት ደግሞ እንደወረደ ነው። ዘምበሩ ተስፋዬ ከወግድ ወረዳ ያው ምስጋናችን በእኛ እንደበት ባይመጥነውም እንኳን እኛ ማለት በሰፈር ቋንቋ የተመጠምና እንደው በትንንሽ ነገሮች የምንማገጠው ሰዎች ስላንተ መናገር ቢከብደንም ግን እግዚአብሔር ጸጋና በረከቱን ሰጠት አድርጎ ካውሪዎችና እንደው እንደው ፈጣሪ አምላክ ደግሞ ከመጥፎ ነገር እንድጠብቅልን ጸሎታችን ነው። ደናነን እንደ ወትሮ ሁሉ አንድ ሀገር የዘፈን ጋብዝልኝ በማለት ተጠየቁ አድማጭ ተመልካቾች አሉ። እናም እንደተለመደው በሞርስ መርሃ ግብራችን ማውጫ ላይ ድምጾ ምስል ቀራጺው ነብዩ ብርሃንና ምስልና ድምጹን ያዋሃደው ሀብታሙ ጸጋ ይጋብዟቸዋል። ፕሮግራሙ
ሰዓችን እየተገባደደ ነው። እኔ የሞርስ አጋፋሪያችሁ ኢዮብ ደመቀ እዚህ ላይ ልሰናበታችሁ ግድ ነው። ምክንያቱም የሰዓት ጉዳይ አለብኝና ነው። ከዚህ ቀደም እንዳልናችሁ ነው። ሐሳባችሁን ስጡን፣ አግዙን። ደማችሁን አፍሳችሁ አጥንታችሁን ከስክሳችሁ አገርና ወገንን ከየትኛው መብሪተኛ ኃይል እየጠበቃችሁ የምትገኙ ጀግኖች ወንድሞቻችንና እህቶቻችን እናንተ እያላችሁ መጨነቅ የለብንም። አስተያየታችሁን በኢሳት የኢሜል አድራሻ isataddis@gmail.com ላይ ልታስቀምጡልን ትችላላችሁ። ዳዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ። በነገራችን ላይ ፕሬዚደንት ቮሎዲሚር ዘለንስኪን ለመግደል ከሩሲያ ሴራ ጋር በተያያዘ አንዲት ሴትን በቁጥጥር ስር ማዋሉን የዩክሬን የደህንነት መስሪያ ቤት አስታወቀ። መስሪያ ቤቱ እንዳለው ግለሰቧ ፕሬዚደንቱ ሰኔ ወር ላይ በጎርፍ የተመታችውን ማይኮላይቭን ከመጎብኘታቸው ቀደም ብሎ የጉዞአቸውን መርሃ ግብር ለማወቅ ሞክራለች። ዩክሬን ብዙ ጊዜ የሞስኮን ጦር ለመርዳት መረጃ ያስተላልፋሉ በሚል ሩሲያን የሚደግፉ ነዋሪዎችን ትከሳለች። ፕሬዚደንት ዘለንስኪ ስለ እስሩ መስማታቸውን አረጋግጠው የደህንነት መስሪያ ቤቱ ኃላፊ ስለነበረው ሁኔታ እንደገለጹላቸው ተናግረዋል። ሩሲያ ግን እስካሁን እስሩን በተመለከተ የሰጠችው አስተያየት የለም። የዩክሬን የደህንነት መስሪያ ቤት ኤስቢዩ ባወጣው መግለጫ ግለሰቧ ለሩሲያ የደህንነት መረጃ ለማስተላለፍ ስትሞክር እጅ ከፍንጭ መያዟን ገልጿል። ግለሰቧ ከጉብኝቱ ቀደም ብሎ ዘለንስኪ በደቡባዊ ማይኮላይቭ ግዛት ያላቸውን እቅድ ለማወቅ የደህንነት መረጃዎችን ለመሰብሰብ ሞክራለች ሲልም ከሷታል። በተጨማሪም ኩሽና ውስጥ ተጠርጣሪዋ ጭንብል ካጠለቁ የጸጥታ መኮንኖች ጋር ሆና የሚያሳይና ፊታቸው እንዲደበዝዝ የተደረገ ምስል አጋርቷል። ዘለንስኪ ሰኔ ወር ውስጥ ከካቮክቭካ ግድብ መፍረስ ጋር ተያይዞ የደረሰውን ጉዳት ለማየት እንዲሁም ሐምሌ ወር ላይ በሩሲያ ከተፈጸመው ድብደባ በኋላ ማይኮላይቭን ጎብኝተዋል። የደህንነት መስሪያ ቤቱ ፕሬዚደንት ጉዞ በፊት ሴራውን ማወቁንና ተጨማሪ የደህንነት እርምጃዎች መውሰዱን ገልጿል። መስሪያ ቤቱ ሩሲያ በማይኮላይቭ ላይ መጠነ ሰፊ የአየር ድብደባ ለመፈጸም አቅዳ ነበር የሚል ክስ የሰነዘረ ሲሆን ግለሰቧን በሩሲያ ጦር ኢላማ ሊሆኑ የሚችሉ የኤሌክትሮኒክ ጦር ስርዓትና የጥይት መጋዘኖች መገኛ ቦታዎችን መረጃ ለመስጠት እየሞከረች እንደነበር ጨምሮ ገልጿል። ግለሰቧ ወደ አካባቢው በመምራት የዩክሬንን ጦር መሰረተ ልማቶች ምስል በማንሳትና ቪዲዮዎችን ቀርጻለች ሲል መግለጫው ከሷል። ያለፈቃድ ጦር መሳሪያዎችና ወታደሮችን እንቅስቃሴ የተመለከቱ መረጃዎችን በማሰራጨት ክስም ይቀርብባታል ተብሏል። ግለሰቧ በዚህ ክስ ጥፋተኛ ሆና ከተገኘች 12 ዓመታትን በእስር ልታሳልፍ ትችላለች። የዩክሬን የጸጥታ ኃይሎች ለሩሲያ የአየር ጥቃት ኢላማዎችን በማመላከት ረድተዋል ያላቸውን በርካታ ግለሰቦች በቁጥጥር ስር አውለዋል። ሳንሰነባበት ዛሬ ላይ ለመድረስ ስንል የተሰበረብንን ድልድይ ለመጠገንና ለነገ መንገዳችንን ለማዘጋጀት ስንደክም የተከፈለልን ዋጋ ሰጥተን ስናከብር ትልቁን ስዕል በማየት ኢትዮጵያዊነትን ከፍ ስናደርግ በተስፋ በመተሳሰብ በመረዳዳት አንተ ትብስ አንቺ ትብሽ ስንባባል እናታችንን አክብረን ስናሳድግ እዚህ ደርሰናል። ዛሬም ስንጀምር እንዳልነው እንደግማለን፣ በኢትዮጵያ ተስፋ አይቆረጥም። የጠፋው ይገኛል፣ የወደቀው ይነሳል፣ የተደበቀው ይገለጣል፣ በአቧራ የተሸፈነው ይጠረጋል፣ ወጀቡ ይበርዳል። የተናወጠች የመሰለችን መርከብ ተረጋግታ ጉዞዋን ትቀጥላለች። እርስ በርስ መተዛዘንና መተሳሰብ የጥላቻውን ቦታ ይረከባል። አለመግባባት በመረዳዳት ይለወጣል። ውሸትና ማስመሰል ለእውነትና ለእውነት ቦታውን ይለቃሉ። ተስፋ አደርጋለሁ መጋደል ያበቃል፣ መጨከን ይቀራል። ከክፉዎች በመንጨቱ ባይቀርም እንኳን ክፉ የመሆን ጉዳይ አብቅቶ ክፉ አድራጊዎች በፍርድና በፈጣሪ ፊት ስለ ፍትህ የሚቆሙበት ቀን ቀርቧል። የፈሰሰ እንባ ይታበሳል። እርግጥ ነው እኛ ከድቅድቁ ጨለማ በኋላ ባለው በማለዳው የብርሃን ወገግታ እንደምቃለን። እምዬ ኢትዮጵያ ወደ ከፍታው ማማ ትወጣለች። ይህ እንዲሆን ያበቃን ፈጣሪ ምስጋናውን ይውሰድ። በመቀጠል የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የክልል ፖሊስ አባላት፣ የሚኒሻ አባላትና ኢትዮጵያ በታመመች ጊዜ ሊያክማት፣ በደከማት ጊዜ ሊያሳርፋት ከመከላከያ ሰራዊት ጋር በመሆን ኢትዮጵያን ላሉ ኢትዮጵያውያን እንዲሁም ደጀን ለነበረው ወገን ደግሞ ክብሩን ከነሞገሱ ይውሰዱ። ከፕሮግራሙ የበላይ ጠባቂ ጋር ተሰናበትን። ሰላም ለብሔራዊ ሰደቃ ክብር ተላ